ገብረ መንፈስ ቅዱስ የእምነት አርበኛ ለምልጃ ለጸሎት ተሰጥቶልኛ የረፍታቸው ቦታ ሆኖናል መዳኛ በጻድቁ ጸሎት ያልተጎበኘ ካዘን ከጭንቀት ያልዳነ ማን አለ? መጋቢት 5 ቀን የረፍታቸው ቦታ ይከብራል። የጻድቁ የረፍታቸው ቦታ መድረከብድ በመመናን ይደምቃል። የዝማሬና የወንጌል ቃል ነፍሱን ደስ ያሰኛል። በጽዋን አባቶች ቡራኬ መንፈሶ ይጠግባል። ዋዜማው እንደ ሰማይ ከዋክብት በብርሃን ይሞላል። ጌታ በተገለጸበት ቅዱስ ስፍራ በፍርሃት በሸሸቹ ምድሯ ላይ የታነጸችውን የእመቤታችንን ቤተክርስቲያን ይጎበኛሉ። ሕሙማን በጸበሉ ይፈወሳሉ። የሕይወቱ መንቆቅልሽ ተፈቶ ይመለሳሉ። የምስራችን ማለ የገዳም አባቶች ንጹሃን እንዲጠጡ በልማት በርትተው ከችግር እንዲወጡ ገዳሙን የበረሃ ገነት ለማድረግ በአባቶች ጸሎትና በመመናን ርብርብ በ380 ሜትር ጥልቀት ስር የውሃ ማውጣት ስራው በስኬት ተጠናቋል። እንኳን ደስ አለ። የከበረ አይናቸው ለተጠማ ቁራ ይገበሩበት ከደምና በላይ ከፀሐይ በታቸው ነው ለኢትዮጵያ የጸለዩበት ከተጋድሎና ጽናት ከድግነታቸው ብዛት ሙታን አብስትን ከሞት ያስነሱበት በረፍታቸው ቀን ጌታ ከአላፍ መላእክት ጋር ተገልጦ ክቡር ምድር ብሎ አራቱን ማዕዘን በባረከው በዚህ ቅዱስ ስፍራ በዓሉን እንዲያከብሩ ተጋብዘዋል። መጋቢት 5 ቀን በጻድቁ የረፍት ቦታ በምድረ ከብድ እንገናኝ።